የገንዘብን ዜነስነትን ለማግኘት ምን አይነት አካሄድ ይላሉ የሚለውን በደንብ አርገልን ነው ይገባል በደንብ አርገልን ነው ይገባል ይሄ የገንዘብ ዜነስነት ለማግኘት ያለማችን ማህበረ የሚሄዱባቸው አካሄዶች አራት አይነት አካሄዶች ብቻ ናቸው በአለም ላይ ያሉት በሙሉ ማለት ነው በአለም ያሉት በሙሉ ከዚህ ውጪ መሄድ አይቻልም ከዚህ ውጪ መሆን አይቻልም የመጀመሪያው መቀጠር ይሄ በነገራችን ላይ ካሽ ፍሎ ኳድራንት ይባላል ሮበርት ኪሳኪ ይባላል ይሄንን ታጥንቶ በመጽሐፍ መልክ ያዘጋጀው አሜሪካዊ ቢሊየነር ነው ሪል ስቴት ባታ ላይ የተሰማራ ሰው የመጀመሪያው ኳድራንት ላይ ያሉ ሰዎች ተቀጣሪዎች ናቸው በአንድ ሺህ ብር ሊሆን ይችላል በአስር ሺህ ብር ሊሆን ይችላል በመቶ ሺህ ብር ሊሆን ይችላል በምንም አይነት ገንዘብ ተቀጣሪዎች የሆኑ ሰዎች ምንድነው የሚባሉት ስራ አላቸው ለስራ ገንዘብ ለማግኘት ሲሉ ይላሉ ገንዘብ ለማግኘት ሲሉ ብቻ ካልሰሩ ገቢ የላቸው ገቢያቸው ይቆማል የተቀጣሪ ህይወት ሁል ጊዜ ይሰራሉ ገቢ ያገኛሉ ካልሰሩ ገቢ ያገኙ ስለዚህ ስራ አለ ተባላል ተቀጥረሰ አሁን ሰዎች የሚቀጠሩት አስቡ ለመቀጠር ሲጀመር ማድረግ አለበት መማር ተመረን ተመርቀን ከዛ በኋላ የሆነ ዩኒቨርሲቲ የሆነ ትምህርት ቤት የሆነ ተቋም ይሄን ያክል እውቀት አለው ብሎ ማረጋገጫ ይሰጣናል ያንን ማረጋገጫ እንይዝና እኔ ያንን ያክል ገንዘብ አወጣለሁ ብለን ራሳችንን ለድርጅት እንሸጣለን ጉልበታችንን ጊዜያችንን እውቀታችንን ሸጠን ገንዘብ እናገኛለን ግን ያ የምናገኘው ገብ ግን በህይወታችን ማሳካት ተፈልጋቸው ነገሮች በሙሉ እንድናሳካ ያደርገናል ራሳችንን እንጠይቅ ራሳችንን ቆም ስለዚህ ተቀጣሪ መሆን አንደኛው ሰው ለገንዘብ ሲል ይሰራል ሰዎች ለገንዘብ ይሰራሉ ለምን ካሩ ያገኙማ ይሄ ነገር ይመረራል ብዙዎችን አያስደስትም የተሻለ ለመቀጠር ነው ከአንድ ሀገር ተነስተ ወደ ሌላ ሀገር ሺፍት የሚደረግ የተሻለ ለመቀጠር ነው አለቃ ለመቀነስ ገቢን ትንሽ ከፍ ለማድረግ ምን ይደረጋል የሆነ ያክል ከፍ ብሎ ትምህርትን አሳድጎ ዲግሪ ያለው ማስትሬት ያለው እንደዚህ ከፍ ከፍ እያደረገ ሄዳ የሚያገኘውን የገንዘብ መጠን ከፍ አድርጎ ለመሄድ ማለት ያ ማለት ይሁን ለመጨመር ግን ያ የሚያገኘው ገቢ ግን ሁልጊዜ የሚፈልገውን ነገር እንዲያደርግ ያደርገዋል ሲባል ይቻላል አይመስለኝም ለምን ከተባለ እነዚህ ቤዚክ የሚባሉ ነገሮች አሉ። ቤዚክ የሚባሉ ምናልባት አንደኛ ክፍል ሁለተኛ ክፍል ተፈትነን ራይት ያገኘንባቸው መሰረታዊ ነገሮች ምግብ፣ ልብስ፣ መጠለያ ይባሉ። እነዛን ነገሮች እናንተ ለማግኘት እኮ ነው ምንራባው። ስንቀጠር እነዚህ መሰረታዊ ነገሮችን ለማሟላት ግን የራሳችን ቤት አለ? የራሳችን የሆነ መጠለያ አለን ወይ? ወይስ ደግሞ ሁለተኛ የምንፈልገው አይነት ልብስ ነው ምንለው ወይስ ደግሞ ኪሳችን እንደፈቀደው አሁን ይውላችሁ ብዙዎች ያላችሁ ማህበረሰብ ኪሳቸው እንደፈቀደው ውስጣቸው እንደፈቀደው የሚኖሩ አይደሉም አብዛኛው ማህበረሰብ አብዛኛው ለምን አብዛኛው አልክ መጣበታለሁ ይሄ ጥናት ስለሆነ ስለዚህ መቀጠር ይመረራል ብዙ ደስ አይልም ደስ ስለማይ ያለማችን ማህበረሰብ አሁን ብዙ ጊዜ ይቀጠሩ ይሰሩና የሆነ ያክል ገንዘብ ሲሞላላቸው የሆነ ያክል ገንዘብ ሲያገኙ ምን ያደርጋሉ? ራሳቸውን ይቀጥራሉ። ሰከንድ ኳድራንት ላይ ነው። ራስን ቀጣሪ። አሁን ምን ይባላል በተለምዶ? የራስ ቢዝነስ አለው ይባላል። እኔ ራሴ ቢዝነስ አለኝ ይላል። ያ የራስ ቢዝነስ ማለት ግን ማለት ይሆን? ምናልባት ቡቲክ፣ ምግብ ቤት የመሳሰሉት ካፌ ሆቴል እነዚህ ውስጥ የተሰማሩ ሰዎች ምን አይነት ሰዎች ናቸው ራሳቸውን ቀጣሪ ናቸው አንድ ሰው ራሱን ይቀጥራል የሆነ ነገር ይከፍታል ያ በዛ በከፈተው ነገር
ከተቀጣሪነት የተሻለ ገንዘብ ወደሱ ይፈሳል። ግን ከዛ ከፈሰሰው ገንዘብ ውስጥ ግን በተወሰነ መንገድ ደግሞ ያወጣል። ምናልባት የሚረዳው ሰራተኛ ሁለት ሰራተኛ ይኖረዋል ለሱ ይከፍላል። ግብር ይከፍላል። ግብር ትክክለኛ ነገር ነው፣ መከፈል አለበት እውነት ነው። ግን ለእንደዚህ አይነት ነገሮች ወጪ ሲወጣ ግን መጨረሻ ላይ ከወጪ ቀሪ እውነት ነው። ሮቴት የሚያደርገው እሱ በህይወት ውስጥ የሚመላለሰው ገንዘብ ብዙ ቢሆንም ግን ምን አይለትም ከተባለ የሱ የሚፈልገውን ነገር እንዴት ግን የሚያስችለው አይደለም። ለምን የሚፈልገውን ያክል ገንዘብ አላገኝም? ግን ስራ ፈጥረሃል ትባላለህ። ስራ ፈጥረሻል ትባላለህ። የሚያስደስት አይደለም። ለምን? ስንቀጠር ይውላል። ስንቀጠር በቀን 8 ሰዓት እንሰራለን ግዴታ። በቀን 8 ሰዓት መቀጠር ግዴታ፣ መስራት ግዴታ። ራሳችሁን ስትቀጥሩ ግን በቀን ከ8 እስከ 16 ሰዓት ሰላችሁ። ታዲያ ቀደም ላልናችሁ ለነዛ ለስድስቱ ነገሮች እውነት ማድረግ ጊዜ ማግኘት እንችላለን? የማንችል ከሆነ ዝም ብሎ ይሄ አይተሸጭ አይተገዛው ያለው አይነት። ታዲያ ምንድነች ልዩነቱ ቢባል ካፋው ሞት ሞት ያለሽ ነች አላሉ። መቀጠር የምንፈልገውን ያክል ጊዜ የምንፈልገውን ያክል ገንዘብ አላስገኘም። እራሳችንን ስንቀጥር ስራተናል፣ ግን የምንፈልገውን ገንዘብና የምንፈልገውን ያክል ጊዜ የለም። ታይም ፍሪደም ፕላስ ፋይናንሻል ፍሪደም የለም። ታዲያ ምንድነው ማድረግ ያለብን? ይሄ በጣም አስቀያሚ ነው። ሰዎች አሁንም ለገንዘብ ሲሉ ይሰራሉ። ሌላው እንደዚህ ምርር ያላችሁ ሰዎች አሁንም ከብዙዎች ይውላችሁ። አሁን እዚህ ጋር ያለውን ነገር ነው 100 ሰዎች የራሳቸውን ቢዝነስ ቢከፍቱ 5 አመት ባልሞላ ጊዜ ውስጥ 80% ይዘጋሉ። 80% 5 አመት ባልሞላ ጊዜ ውስጥ ቀሪዎቹ 15% በቀሪዎቹ 5 አመት በ10 አመታቸው ይዘጋሉ። ወደ 5% ወይ ደግሞ 3% አካባቢዎቹ ያድጋሉ፣ ወደ ላይ ከፍ ያደርጋሉ፣ ቢዝነሳቸው ያድጋሉ። ስለዚህ እነዛ 5% ወይ ደግሞ 3% ሰዎች የራሳቸውን ያክል ገንዘብ እዚህ ራሳቸውን ቀጥረው በደንብ ይሰሩና ምን ያደርጋሉ? የቢዝነስ ባለቤት ይሆናሉ፣ ወይም ደግሞ ሲስተም ይገነባሉ። ባለማችን ላይ አሉ የምንላቸው ትልልቅ ቢዝነሶች ትልልቅ ሲስተሞችን እንይ፣ ስርዓት ይገነባሉ። ስርዓት መገንባት ማለት ምን ማለት ነው ብለን ስንመለከት፣ ስርዓት መገንባት ማለት እነሱ ሰሩም አልሰሩም ኖሩም አልኖሩም ገቢ በቀጣይነት ያላቸው ሲሆን እንዲያገኙ የሚያደርጋቸው ሲሆን ያ ስርዓት ገንብተዋል ያስብላቸዋል። የስርዓት ባለቤቶች ሲስተም ገንብተዋል። ለምሳሌ አንድ ሰው የሆነ ትልቅ ከተማ ውስጥ እዛ ከተማ ውስጥ ትልቅ የህንጻ ገነባ ምናልባት G+8 G+12 ወይም ሳምቲንግ ወደ ላይ ገነባና እነዛን ያንን ህንጻ ማከራየት ቢጀምር አስቡት፣ ሲስተም ገንብቶ እስከሚጨርስ ድረስ ብዙ ወጪ አቅሙን ጉልበቱን ጊዜውን ሁሉ ይጠቀም። ሲስተሙን ገንብቶ ከጨረሰ በኋላ ግን እሱ ሰራም አልሰራም ኢቭን አይበልበት በህይወት ቢሞት እንኳን ቀጣይነት ያለው ገቢ ይኖረዋል። ለምሳሌ ከሲስተም ባለቤቶች መካከል በኢትዮጵያ ውስጥ እንመለከት ሜድሮ ግሩፕን ማየት መልካም። ራሱን የቻለ ትልቅ ሲስተም ነው። አንድ ሲስተም ተገንብቷል። ያ ሲስተም ሼክ አላሙዲ ኖሩም አልኖሩም ገቢ ማግኘት ይቀጥላል። ስለዚህ እኔና እናንተ አሁን ትልቁ ነገር የሲስተም ባለቤት ነን? ተቀጣሪዎች ነን? ራሳችን ቀጣሪዎች ነን ወይስ የትኛውን ነን? ትልቁ ጥያቄ መሆን ያለበት ይሁላችሁ። አንድ ሰው የሲስተም ባለቤት ሆኗል፣ ስርዓት ገንብቷል የሚባለው በቀን ከ4000 ሰዓት በላይ መስራት ሲችል ነው። ይሄ ልጅ እብድ ነው እንዴ እንዳትሉኝ አይደል? አንድ ሰው በቀን 4000 ሰዓት መስራት ይችላል። እንዴት ከተባለ በቀን በትንሹ 500 ሰራተኞች ለ8 ሰዓት ያክል ማሰራት ሲችል ያ ሰው ሲስተም ገንብቷል ይባላል። ስለዚህ የሲስተም ባለቤት ሆኗል ማለት ነው። ይሄ ሰው የገንዘብ ንጻነት አለው፣ የጊዜ ንጻነት አለው።
የገንዘብም የጊዜም ነፃነት አለ። ቅድም ስንፈልጋቸው የነበሩ ነገሮችን በሙሉ ማግኘት እንችላለን። እኔና እናንተ ታዲያ የትኛው ነው ምርጫችን? እየተሻለ እየተሻለ ወደ መጣ አይሻልም? ሲስተም መገንባት አይሻልም? እኔ ግን ከዚህም በላይ ትንሽ አደግ ያለውን መልካም የሆነውን ነገር አንድ ትልቅ ነገር ላሳያችሁ። ምናልባት ቅድም እነተስፍሽ እነጽናት ሲነግሯችሁ የነበሩት እንደቀልድ እንዳታዩ፣ እኔ የእውነቴን ነው የምነግራችሁ። ምክንያቱም ሲስተም አይደለም እየገነባችሁ ያላችሁ፣ ሲስተምን በላይ ትንሽ ከፍ ያለ ነገር ነው። እውነት ነው እኮ ሲስተም መገንባት እኮ ትልቅ ነገር ነው፣ ግን የራስን እውቀት ጉልበት ጊዜ ይጠይቃል። ያንን ነገር ካሳካችሁ በኋላ ነው ገቢ የምታገኙ። ከዚህም ያለፈው አራተኛው ኳድራንትና ምርጡ ሁሉም ሰው የሚጓጓለት እንዴት ሆኜ ነው እዚህ ውስጥ የምገባው፣ እንዴት ሆኜ ነው ይህንን ነገር የማስከው የሚልለት ምን አይነት ሰዎች ናቸው? ኢንቨስተሮች ይባላሉ። ኢንቨስተሮች ናቸው እነዚህ ሰዎች፣ ገንዘብ ለነሱ ይሰራላቸዋል። እድሜ ላይ ቴክኖሎጂ አሁን እዚህ ነገር ላይ ደርሰናል። ኢንቨስተሮችን ስንመለከት ገንዘባቸውን የተገነባ ሲስተም ላይ ኢንቨስት ያደርጋሉ። ከዛ በኋላ ገቢ ያገኙበታል። ያንን የተገነባው ሲስተም በገንዘባቸው ይገዛሉ። እዛ የተገነባው ሲስተም ውስጥ በገንዘባቸው ይቀላቀላሉ። እውነት ነው እኮ ሲስተሙ ሲገነባ እኮ ብዙ ሰዎች እነዛ የሲስተሙ ባለቤቶች የአይዲያ ባለቤቶች ገንዘባቸውን እውቀታቸውን ጉልበታቸውን እኮ እንትን ብለዋል፣ ኢንቨስት አድርገዋል። ነገር ግን ደግሞ ኢንቨስተሮች ደግሞ እነዛ ሰዎች ኢንቨስት ያደረጉትን ያንን ሲስተሙን የገነቡትን በገንዘባቸው አማካኝነት ይገዙታል፣ ወይም ደግሞ በገንዘባቸው አማካኝነት እዛ ሲስተም ውስጥ ይቀላቀሉና ውጤታማ መሆን የሚችሉበት ትልቅ ገቢ ማግኘት ይችላሉ። ቅድም እነተስፍሽና እነጽናት ስለ ኒው ግሩፕ በደንብ አድርገው ሲነግሯችሁ የነበረው ዶክተር አናቶሊ ኒስኪና አንድሬ ሆርቫቶቭ ይሄንን ኒው የሚባለውን ሲስተም እውቀታቸውን ጉልበታቸውን ጊዜያቸውን ተጠቅመው ገነቡት። እኔና እናንተ ባለችን ባቅማችን፣ ምክንያቱም ዘመኑ የደረሰበት ቴክኖሎጂ እዚህ ደረጃ ላይ ደርሷል። ሰው ባቅሙ ኢንቨስተር መሆን ይችላል። ሰው ባቅሙ የሀብት ባለቤት መሆን ይችላል። ብቻ ግን ትንሽ አመለካከትን መቀየር ብቻ ግን ትንሽ ገንዘብ ላሰራው የሚላል ብቻ። ይሄንን ነገር ካደረግን በእርግጠኝነት እኔና እናንተ ኢንቨስተሮች መሆን እንችላለን። እኔ ኢንቨስተር ነኝ፣ ምክንያቱም እዚህ ካምፓኒ ውስጥ እዚህ ግሩፕ ውስጥ የዛሬ 8 ወር በአንድ ታላቅ ሰው አማካኝነት ለኔ ትልቅ ነው በህይወት ዘመኔ በሙሉ ሳመሰግነው የምኖረው ሰው። ምክንያቱም ህይወቴ ከአንድ ነገር ወደ ሌላ ነገር ከፍ እንዲል ስላደረገ ነው። አክቲቪን ካም ቅድም ጽኑ ስትናገር ነበር፣ ጥሩ ያገኝበታለሁ። ፓሲቭ ኢንካሙ ደግሞ በጣም ያጓጓል። እኔ ይላችሁ አንድ ነገር እንናገር፣ ኢንቨስተርነት ትልቅ ነገር ነው። ግን እዚህ ጋር ግን እኔ ብዙ ነገር አይደለም ማሰብ ያለብን ብዬ አስባለሁ። ምናልባት በሀብት በምን አይነት ሀብት ከተባለ በእምነት እኔ የእውነት ሀብታም ነኝ። በጤና እግዚአብሔር ይመስገን የተለመደው አይነት ጤናማ ነኝ። ግን በሚቆጠር ገንዘብ ቅድም በነገርኳችሁ በነዛ በመሰረታዊ ነገሮች ብመዘን ግን ድሃ ከሚባሉ ሰዎች መካከል አንደኛ ታዲያ ድሃ የሆነ ሰው የሆነ ኦፖርቹኒቲ ሲመጣለት የሆነ እድል ሲመጣለት ያንን እድል አልቀበልም ቢል፣ አረ ብከስርስ ቢል፣ አረ እንደዚህ በሆነስ ብሎ ጥንቅቅ ቢል፣ ምናልባት 2000 3000 ብር 10000 20000 ብር ብከስርስ ብዬ ጥንቅቅ ብዬ ብቀመጥ ወይ ደግሞ ባስቀምጣት በእርግጠኝነት ሀብታም ሊያደርገኝ ይችላል። ቆንጆ የድሃ ጠንቃቃ አማራጭ የለኝም። ድሃና ድሃ ነው ሊሆን የሚችለው። ያለችኝን ነገር ነው የምጠቀም። ለምን ካላችሁኝ በባንክ ቤት ማስቀመጥ ደግሞ ሌላ ነገር እንትን ማለት እንግዲህ ስራ መፍጠር ማለት ቅድም አይተነዋል፣ ራስን መጠር ማለት ባንክ ቤት እንዳናስቀምጠው በአለም ላይ ያለው ስታቲስቲክስ እንግዲህ አሁን ድርጊዜ ያለውን አላቀም
17% ዲቫሉዌት ያደርጋል ባንክ ቤት እናስቀምጥ ታዲያ ጠንቅቅብ ይየ በከስርስ ይየ የማስቀምጥ ከሆነ እኔ ምንድነው መሆነው ቀጠንቃቃዳ ነገር ግን በመወክርስ ኦኬ ላይሳካ ቢችልስ ብሎ ከመንጠርጠ ሊሳካ ቢችልስ ብዬ ብጠረ ምንድነው መሆነው ወይ ሀብታም ወይ ደሃ ስለዚህ መሞከር ሁለት ምርጫ አለ መጠንቀቅ አንድ ምርጫ አለ መጠንቀቃችን ምርጫው ምንድነው ደሃ መሞከራችን ሁለት ምርጫ ነው ያለው ሀብታም ወይም ደሃ ስለዚህ እኔ ምርጫዬ መሞከር ነበር ሞከርኩኝ ከዛ በኋላ የምፈልገውን ነገር ማግኘት ጀምሬያለሁ ኒው እጅግ በጣም ውጤታማ እዚህ ጋር ምናልባት ሁላችንም ልንረዳ የሚገባው ነገር እኔና እናንተ እዚህ ካምፓኒዎች ስንገባ ኢንቨስተሮች ነን ከዛስ ሌሎች ኢንቨስተሮችን እናረጋለን ኢንቨስት እንዲያረጉ እናረጋለን ያንን በማድረጋችን ደግሞ አክቲቭ ኢንካም እናገኛለን ይሄንን ማድረጋችን የካምፓኒው ባለቤቶች የባለቤትነት መብት ስላለን ኮነሮች ስለሆነ ካምፓኒያችንን እያሳደግን ነው ለምን ነገ ከነገ ወዲያ የትርፍ ተጋሪ ስለምንሆን ስለዚህ ዛሬ የምንሰራው ነገር ሁለት ይሄ ባንዶንጭ ሁለት ወፍ እንደሚባለው ማለት ብዙ ጥቅም ያለው እኔ በጣም ተጠቅሜበታል ስለዚህ ወንድሞቼ እህቶቼ እንድትጠቀሙ ነው በበኩሌ ጋብዛለሁ ምክንያቱም ከነዚህ ካራቱ ነገሮችስ መውጣት አይቻልም እዩላችሁ በደንብ አርጋችሁ ተረዱ አንድ ሰው ወይ ተቀጣሪ ነው ወይ ራሱን ቀጣሪ ነው ወይ የቢዝነስ ባለቤት ነው አለበለዚያም ደግሞ ኢንቨስተር ነው ካራቱ ውጪ ሊወጣ ይችላል ባለማችን ላይ ያለው ስታቲስቲክስ ግን በመቀጠርና ራስን በመቅጠር ውስጥ ያለማችን 90% ማህበረሰብ ያለው ወይ ተቀጣሪ ነው ወይ ራሱ ተቀጣሪ ነው እነዚህ ያለማችን 90% ማህበረሰብ ያለማችንን 10%ን ሀብት ብቻ ይከፋፈላል አስደስት ወይም ደግሞ ተፈርዶብን አይደለም ምርጫ ነው ስኬት የምርጫ ጉዳይ ነው ምክንያቱም እግዚአብሔር አምላክ ወደ ምድር ሲያመጣ ሁላችንንም ለትልቅ ነገር እንጂ ለተራ ነገር አልጠራንም ሁላችንም ለትልቅ ነገር ነው የፈጠረን መርጦ ድሃ መሆን ይቻላል መርጦ ሀብታም መሆን ይቻላል ይሄንን ምናልባት በሰፊው በሌላ ጊዜ የምንናገረው ነው የሚሆነው ያለማችን 10% ማህበረሰብ ግን ወይ የቢዝነስ ባለቤት ነው አለበለዚያ ደግሞ ኢንቨስተር እነዚህ 10% ማህበረሰቦች ያለማችንን 90%ቱን ኢኮኖሚ የሚቆጣጠሩት የሚከፋፈሉት እነዚህ ሰዎች ናቸው ስለዚህ የትኛውስ መግባት ነው የሚሻለው? አንደኛ ኳድራንት እና ሁለተኛ ኳድራንት ወይስ ደግሞ ሶስተኛ እና አራተኛ? እንደኔ ከሆናችሁ 3 እና 4 በጣም አዋጭ ነው ብዬ አስባለሁ። 3 እና 4 በጣም ምርጥ ነው። ስለዚህ ሁላችንም ወደ ኢንቨስተርነት ልንቀላቀል ይገባል። እዛ ደረጃ ላይ ስንገባ በርግጠኝነት የምንፈልገው ደረጃ ላይ መድን እንችላለን ቀድም ያልናቸው ነገሮች አባቶ 6ቱን ነገሮች እዚሁ ስንገባ ማሳካት እንችላለን በርግጠኝነት መሆን ይችላል ስለዚህ ስላዳመጣችሁኝ እጅግ በጣም አመሰግናለሁ ትልቅ ደረጃ ላይ ትልቅ ስራ ሰርተን ትልቅ ደረጃ ላይ እንደምንደርስ ተስፋ አድርጋለሁ በጣም አመሰግናለሁ እግዚአብሔር ይስጥልኝ እጅግና አመሰግናለን ሊደር ተስፋዬ እጅግ የሚደንቅ የራሱን ተሞክሮ እንዲሁም ስለ ካምፓኒው እና ሌሎች በምን ዘርፍ ላይ መሰማራት እንዳለበት ህይወታችን ምን መምሰል እንዳለበት በጥርት ባለ መስታወት አሳይቶናል እንግዲህ ምርጫው የኛ ነው ኢንቨስት አድርገን መጠቀም ወይስ ባለንበት መቀጠል ይሰማል አዎ እሺ በመጀመሪያ ስላገኘዎች ተስፍሽ ከአሜሪካ በጣም ነው ማመሰግነው በጣም ወዳጃቸዋለሁ እንግዲህ አብረን ሰርተን አብረን እንለወጣለን ዋና ላማችን ያው ድህነትን መቀነስ ነው ኮንፊደንስ እንድናገር የሚያደርገኝ ነገር እንግዲህ እኔ ባለኝ ኤክስፒሪንስ ያ ክሪፕቶከረንሲ ላይ እንግዲህ ብዙ አመት ሰርቻለሁ ማለት በሚቻል ደረጃ ብዙ ሞክረናል ከናይሌ ጋር እና
እዚህ ካምፓኒ ላይ እንድትወዱት የሚያረጋችሁ ነገር መሰረታዊ ነገር ምንድነው? ኮይኗ በራሷ የማዴክ ፓወር አላት without የናንተ ኢንቮልቭመንት እና ዓለም ላይ ካለው ከትሬድ ውጪ ማለት ትሬድ አፍተር ስቶክ ነው እሱ ባንዴ ሊያሳድገው ይችላል ግን ሆቴሉ ባጉሩ ወይም everything ያለው ባካፕ በመኖሩ ብቻ ቫልዩ ማዴክ ይችላል መውረድ አትችልም because ሁሉም ፕሮጀክቶች ሊከሱ አይችሉምና ማለት ነው ስለዚህ ሲያርዩ ከክሪፕቶ ከረንሲ ለይታችሁ እንድታዩት ኤሲቲ ሆነ የምትባለው ይሄን በመሰረታዊነት እንድትዙልኝ ፈልጋለሁ እንደ ኤግዛምፕል ለምሳሌ የ አሊባባ ታሪክ ታቃላችሁ ጃክማ አሁን ላይ ዘ ሰከንድ ቢሊየነር የሆነችው በሼር ድርሻ ያላት ሪሴፕሽን አናትና በዛን ሰዓት ካላት ከደሞዟ አይ ቢፎር ስቶክ ትገዛ እንደነበረ ነውና ስቶክ ሲገባ ዘ ሰከንድ ቢሊየነር ነው ያረጋትና ይሄ እኛም ካምፓኒ ላይ መፈጠሩ አይቀርም አሁን በጣም ብዙ ሚሊየነሮች ይፈጠራሉ ጀስት ከኔትወርኮች ማለት ኔትወርኩን ስንሰራ ደግሞ አክቲቭ ኢንካም እንሰራለን network marketing ግን አይደለም we love networking just ግን እንደውም በኔትወርክ ማርኬቲንግ ታቃላችሁ ሲስተም ቢውልድ አድርጋችሁ ሲስተም ውስጥ ከቀጠለ ድረስ ብቻ ነው ኮሚሽን ልታገኙ የምትችሉት ኤዱኬሽኑ everything እንዳለ ሆኖ ማለት እዚህ ጋር ግን ደስ የሚለው ሲስተሙ የሆነ ጊዜ ስታክ ቢያረግ ቢቆምም እንኳን ያለን ድርሻ ዲቪደንዱ ብቻ ምናልባትም የኢንቨስትመንታችንን አንድ ወይ 10 እጥፍ 15 እጥፍ በየወሩ ሊያመጣልን የሚችል ትልቅ አሴት ቤዝድ የሆነ ፕሮጀክት ላይ ስለተከላከለን ደስ እንደሚገባል በሚለው ነው እንግዲህ ያው ዘግቼ ብገባም በጣም አመሰግናለሁ ወዳቸዋለሁ ስናት ከአሜሪካ በጣም እናደንቃት ተስፍሽ ያው አባቱ አለ በጣም እንወዳቸዋለን መልካም ቀን ይሁንላችሁ ጋጋ መልካም ሺ ኦኬ ታንክ ዩ አስፈን እኔ አጭር ነገር ልበል ያው አታቢም እንት ጊዜውን እንት እንዳንለው ሁላችንም ያው ስለቆየን ጊዜያችንን ለመጠቀም እኔ መጀመሪያ ኔክሰስ ሆቴል ስንገናኝ አታቢና ሌሎች የሥራ ባልደረቦቹ እንደመስፈኔ ሆነን ሁላችን ስንገናኝ በጣም አፕሪሼት ማድረግለት አታቢ እሚናገረው ነገር በቃ ከፍሮም ዘ ሃርት ነው ምንም አይነት ኤግዛጀሬት የማድረግ ወይም ደግሞ ሰዎችን ኮንቪንስ ለማድረግ እንኳን የተለየ ነገር አያረግምና ከልቡ ማለት ውስጥ ያለው ነገር የሚናገር ሰው ነው በጣም አፕሪሼት አረግለታለሁ እንዲሁም በዛን ጊዜ ይሄንን ከዛ በፊት ሬጅስተር አድርጌያለሁ ኦሬዲ ትንሽም ገዝቼ ነበር አቶ አቢና ጓደኞቹ ካገኘናቸው በኋላ ግን ያው በጣም ኮንፊደንስ እየጨመረ ከዛ በኋላ ነው ሪል ኮስት የሚናገር ሰው ነው እስካሁንም ባለው ያው ነው እንግዲህ ሁላችን ግልጽ ነው የኢንቨስትመንት ቢዝነስ ደግሞ ሁሉም ዓለም ላይ ያሉ ትላልቅ ካምፓኒዎችም ከዚህ ባነሰ ደረጃ ጀምረው ያው እዚህ ላይ እንደደረሱ ያው መንገዱ ስለተከፈተልን አሁን ያው ብዙ ነገሮች እናነባለን ብዙ ነገሮች እንረዳለንና ያው የሚያሳደገን ነገር ነው ያው ጠንክረን መስራት አለብን ማለት ነው ሁላችሁንም ያው ተስፋዬም ጽናትም ሁላችሁም አመሰግናለሁ ያው አታቢ ደግሞ ዛሬ ያው እዚህ ጆይን ስላደረከን በጣም ናፍቀናል በጣም ደስ ብሎኛል በእውነት የጻፍከው ነበር እዛ ቻት ላይ በጣም ደስ ብሎኝ ባይ ዘ ወይ ቀድሜ ነው ያየሁት ተሳታፊዎች ክሊክ ያረኩኝ ሳይ ወደ አራተኛ ገጽ ላይ ነበርና ወዲያውን ያየሁት አታቢ እንዳለና በጣም ነው ደስ ያለኝ ታንክ ዩ እጅግና አመሰግናለን ሚደንቅ ነው እኛ እንደውም ካሰብነው እንደዚህ አላሰብንም ነበር እናምናለን በጣም ትልልቅ ተጽኖ ፈጣሪ ሊደሮች ኢትዮጵያ አላት ኢትዮጵያውያኖች በሄዱበት ሀገር ሁሉ ጊዜ አንገታቸውን ቀና አድርገው የሚሄዱና ከነ ሀለጋም ያው ትንሽ ብዙ ጊዜ በኮሮና ምክንያት ተገናኝተን አልነበረም ያው እነሱንም ስላያችሁ ደስ ብሎኛል አታውየንም ስላገኘናው ደስ ብሎናል በጣም ደስ የሚል ነገር ነው መጨመር የምፈልገው ነገር ምንድነው ይሄ ፕሮግራም ቋሚ አድርገን ብንይዘው በጣም አሪፍ ነው እናም ብዙ ልጆች አሉን እኔም በግሌም አድርገው አለ ከሰኞስ ከቅዳሜ ቋሚ ስልጠና አለ ያው በቢዝነስ ዙሪያ ብዙ ልጆችም እየፈሩ ነው
ብዙ ፕሮሞሽን እስከ ማናጀር ድረስ ያሸነፉም አሉ። በጣም ብዙ ልጆች አሉን። ያው እነሱንም ፕሮሞት እናደርጋቸው ወይም ደሞ ዙም አጠቃቀም ሁሉን እናሳያቸው። አትሊስት ባንድ ፕሮግራም ራሱ ከመቶ በላይ ፓርቲሲፓንት የሚኖርበት ሁኔታ አለ። በጣም ትልልቅ ምክችሎት አላቸው አሉ። እንደውም አሁን ላይ ብዙ ነገር ያባከን እንደሆነ ነው የሚሰማኝ። ምክንያቱም ኃይለን የመሰሉ ተስፍሽ ሄኖክ እነሱ በጣም የሚገራረሙ ሊደሮች አሉ። ያንስ እነሱን ስልጣና በንከታተል እነሱ ከነሱ በጣም ብዙ ምናገኘዋለ። የኛ ዳውንላይን ሆኖ ራሱ በተለያየ ቢዝነስ በጣም ብዙ ከተላላቸው አሉ። እነዛን ብንጠቀም በጣም አሪፍ ነው። ያው ዞሮ ዞሮ ሁላችንም ዓለም አንድ ነው። ስኬታማ መሆን ነው። ስኬታማ መሆን እስከሆነ ድረስ የብዙ ሊደሮችን እውቀት ብናገኝ በጣም ብዙ ነገር ማትረፍ እንችላለን። በቀላሉ ስኬታማ መሆንበት ምንተናል በምን ሰራውም ስራ በቀላሉ ውጤታማ እንሆነው። ስለዚህ ያው እናንተ ዛሬ ጀምራችሁታል ለነተስሽ በጣም ነው እናመሰግነው። የሆነ ፊክስ የሆነ ቀን ሳምንታዊ ፕሮግራም ቢኖር በጣም አሪፍ ነው የሚል ሐሳብ አለኝ እኔ። ሂንዲ ያለ ማት ቋንቋዎች ይደረደራል መቼ ነው አማርኛ የሚለውን እዛ ጋር ምን ነው እና ይናፍቀኛል እኔ በቃ አማርኛ ኦሮሚ ሌሎችም በቃ ቋንቋዎች የኢትዮጵያ ቋንቋዎች ትሬኒንግ መሰጠት የሚችልባቸው ዋናው ዌብናር ትሬኒንግ ላይ ማለት አሁን ይሄኛው መንገድ ከፋሽ ነው። እኛ እዚህ ላይ ተንከረን ከመጣን እዛ ጋር ለብሬክ አድርገን በእኛ ቋንቋ መስጠት የምንችልበት ጊዜ እንደማይሆን አሁን ተስፋ ማድረግ እንድችል አድርጎኛል። እኔ በእርግጠኝነት በቅርብ ጊዜ ዋናው ዌብናር ላይ ራሱ የኢትዮጵያ ላንጉጅ ተጽፎ ማየት እንደምንችል ማለት ምክንያቱም በደንብ ብዙ ተጽዕኖ ፈጣሪ ሊደሮች አሉ ሁሉም ሲለው እንደነበረው ፕላስ በቁጥርም በጣም እየጨመረ ነው። እኔ ስመጣ አስታውሳለሁ እውነት በጣም ታላመሰግንም አላልፍም መስፍኔ በጣም ቻሌንጅ አድርጌዋለሁ በኢንፎርሜሽን ሲዘገኝ በሰዓቱ እና ካገኘሁት በኋላ ግን ሲነግረኝ በአጠቃላይ ኦልሞስት 500 ሰው አይሞላም ኢትዮጵያ ውስጥ ብሎ ነው የነገረኝ። አሁን ግን ያው በስተናል በደንብ በስተናል። ከዚህ በላይ ማብዛት እንችላለን ለሁሉም ተደራሽ ማድረግ እንችላለን። አሁን ላይ ሳይ ነበር እስቲ ስንት ሰው ገባ ዌብናሩ ሲጀመር ከ30 እስከ 38 ብቅ ጥልቅ እያለ ቆጡ በአቨሬጅ 35 36 ላይ ነበር ትሬኒንግ እስቲ ያልክ ፕሮግራሙ ዋናው ፕሮግራም በተለይ ተስፋዬ ሲቀርስ በነበረ አፋብይም ሲናገር በነበረ ሰዓትና ይሄን ያክል ሰው በመጀመሪያ ትሬኒንግ መገኘት ከቻለ ብዙ ሰው መጨመር እንችላለን። ለሁሉም ሴሽን እንዳለው ተደራሽ ማድረግ ከቻለ 100 ሰው አይደለም 1000 ሰው ራሱ መሳተፍ ይችላል። ምናልባት እኛ ሀገር አሁን ትንሽ ከአዲስ አበባ ውጪ ሆኖ ላይ ኮኔክሽን ፕሮብሌም አለ ትንሽ ይቸገራል። ቴሌግራም እንኳን በስርዓት ማየት የሚላኩ ሜሴጆችን ማግኘት እየቻሉ አይደለም ኮኔክሽኑ በጣም ያስቸግራል እንጂ ኢትዮጵያ ውስጥም ከኢትዮጵያ ውጭ ያሉ ኢትዮጵያውያንን ተጠቅመን ምናልባት 100 አይደለም ከ1000 በላይ ፓርቲሲፓንት ማግኘት ይችላል ብያ ምናል። አሁንም እኛ ነን ወደ ታች በቲሞቻችን ማውረድ ከቻለን ይሄ ፕሮግራም ቀጣይ መሆን እንዲችል ካሳወቀን ሁሉም ፓርቲሲፔት ያደርጋል። በጣም ብዛት ያለው ሰው ይመጣል። ያ ብዛት ያለው ሰው ይመጣል ደግሞ ዋናው ፕሮግራም ላይ የአማርኛ ቋንቋ ፕሮግራም ተይዞለት ወይም የኢትዮጵክ ላንጉጅ እንግዲህ ኦሮሚኛ ሊሆን ይችላል አማርኛ ሊሆን ይችላል ዶሚናንት በሆነ ቋንቋው ትሬኒንግ ዌብናር ላይ ራሱ ቢሰጥ የሚችልበት በካምፓኒ ውስጥ መግባት ሊስት መግባት ይችላል ብዬ ጠብቃለሁ። ይህን ለማለት ነው ወይ ስለተገናኘ ማለት ነው። እሺ እኔና መሰግናለን በጣም ደስ የሚል ንግግርን ያደረክልን መልካም ሆነ ጥሩ ነው። ሌላም ሐሳብ እንደዚህ በፍቃደኝነት የሚጨምር ሰው ካለ እሺ ይችላል። ይስማል ተስፋዬ ይስማል ኤርሚ እኔ እንኳን መጨመር የምፈልገው ሐሳብ ምንድነው ያው በዚህ ቲም ውስጥ ከተገናኘን በእያንዳንዳችን ባለው ነገር ይሄንን ቲም መርዳት የሚለው ሐሳብ ነው። ምክንያቱም ካምፓኒው የሁላችንም የጋራ ነው ኮኦነር ነን። ስለዚህ
እኔን በራሴ በህግ ፓርት ላይ ላሉ ጉዳዮች ኮሚቴር ነኝ። ማንኛውም በህግ ጉዳይ ኒውን በተመለከተም ሆነ ከዛም ውጪ ባሉ ወደኔ እንትን መላክ ትችላላችሁ። በርግጥ ብዙ ሰዎችም በዚህ በተለይ የጻናት ኢንቨስትመንት ላይ እየደወሉልኝ ነበር። ልጆች እንዴት ኢንቨስት ማድረግ ይችላል? ማይነር ቬሪፊኬሽን ፕሮሰስ ምን ይመስላል? የሚሉ ነገሮች እየሰፖርት ያረኩ ነበር። የዳውንላይነር ነው ምንድነው በኔ ስር ነው አይደለም እንዳትሉ ምንም ያንን ሳታስቡ just ምክንያቱም የጋራ ካምፓኒ ስለሆነ በሌላም ላይ ላይን ይሁን የትም ይሁን ብቻ በተቸገረው ማንም የህግ ጉዳይ ላይ ድርጅቱ ላይ የድርጅቱንም የህግ ማዕቀፍ በጣም ሰርች ለማድረግ ብዙ ጥረት አድርጌያለሁ። አሁን ላይ በቂ የሆነ እውቀት አለ። ብዙ ኢንቨስትመንት ስራዎችም ለተሳተፈ ያለው ሞር እንደውም ለማርኬቲንግ ወደ ኢንቨስትመንቱና የሚሰሩ ፕሮጀክቶች ላይ ነው የምሳተፈው። ቀደምም አብይ በደንብ እንደገለጸው ባይ ዘ ዌይ እኔ አብይን በማወቄ በጣም ደስተኛ ሰው ነኝ። በጣም በብዙ መንገድ ሰፖርት አድርጎኛል። ሰዎች መቼም የራሳቸውን ሐሳብ አይናገሩምና በዚያ አጋጣሚውን አጋጣሚ ተጠቅሜ ላውራ። ብዙዎቻችሁን ሰፖርት አድርጓል ግን እኔም በተለየ መንገድ ሰፖርት አድርጎኛል። በሙያዬም ሰዎችን እንድረዳ ኦፖርቹኒቲውን ከፍቷል። ያ በጣም ትልቅ ነገር ነው። አሁን በሚያስባቸው ፕሮጀክት ውስጥም የህግ እንትኑ መሰራው እኔ ነኝ። ህግ ፓርቱን መሰራው በሚሰራቸው ፕሮጀክቶች በጠቅላላ እሱ ነው ፕሮጀክቱን ሊድ የሚያደርገው እና ይሄን ይመስላል። አሁንም እናንተም አጠቃላይ ቲሙም በማንኛውም ቦታ ላይ ስለ ኢንቨስትመንት ላይሰንስ ሊሆን ይችላል property management license ሊሆን ይችላል ASCO registration any legal department የሚሰራቸው ስራዎች በሙሉ new ላይ የሚሰራው ማንኛውም ነገር እንደዚሁም ደግሞ legality ወደፊት ያለው ነገር ማይነሮች ኢንቨስት ሲደረግ ለህፃናት ልጆች በተለያየ እድሜያቸው ከ18 ዓመት በታች ለሆነ ኢንቨስት ሲደረግ ያሉ ነገሮች በጠቅላላ ሰፖርት እናደርጋለን። የህግ ደግሞ ግልጽ ያለውንም ነገር ካለ የህግ ብዙ ጊዜ እኔ በጣም ብዙ ጥያቄ ጠይቀው ኒውን ጆይን ካረጉት ውስጥ ነኝ። በጣም ብዙ ጥያቄ ሄኖክ ያቃል ሄኖክ ነው የኔ እንትን በጣም ብዙ ጥያቄ ጠይቄ ብዙ ሰው የመሰለው ምንድነው ድርጅቱን ኔጌቲቭ ቲንከሮኛ ድርጅቱን ሪጀክት ለማድረግ ነበር የመሰላቸው። ግን ኦን ዘ ዴት ኦፍ ኖቬምበር 30 ነው ኢንቨስት ያደረኩት። በዛው ቀን ማለት ነው ኖቬምበር 30 ነበር በዛ ቀን ስብሰባ ነበር በዛው ቀን ነው ኢንቨስት ያደረኩት። ያንን ሁሉ ጥያቄ ጠይቄ መግባቴ ዛሬ ላይ ማንኛውም ሰው ማንኛውም የሄግለው ኢሹ ቢያመጣ በትክክል ዲፌንድ አድርገን መመለስ እንችላለን ባለው እንትን ማለት ኒው ደግሞ በጣም ብዙ ገንዘብ ለሌጋል ዲፓርትመንት ኢንቨስት አድርጓል። አሁን ኢቲክስ ዲፓርትመንት አቋቁሟል። ስለዚህ በጣም ትልቅ ካምፓኒ ውስጥ ነው ያለነው። በጣም ደስተኛ ነኝ። በሚሰሩ ስራዎችም ደግሞ ኮሚቴር ነኝ ችግር የለም። በማንኛውም ሰዓት ሁለቱ ተስፋዮችም ሆናችሁ እንደ ኮከብ ያበራችሁ ነው ሁለቱ ተስፋዮች በዚህ ቲም ውስጥ ነው ያወቁት። በጣም ከዋላችን ተነስተናችሁ ያው ብዙ ስቴፕ ሄዳችኋል። ዞሮ ዞሮ ግን ምንድነው በጣም ደስተኛ ነኝ በእናንተ ስኬት በጣም ደስተኛ ነኝ። እንትኑ ላይ ካምፓኒው ላይ ኮኦነርሺፕ ስለሆነ ብዙ ሲአርዩም ስለተበሰብን የጋራ ካምፓኒ ስለሆነ ማንኛውም ኢሹ ላይ በህግም በተመለከተ ያው እኔ ሙያተኛም ስለሆንኩ ማለት ነው እንጂ ሌሎች የቢዝነስ የምናምን የተመለከቱ ደግሞ ሰዎች አሉ። ከላይ ብዙ ሰዎች ስላሉ ኒው ላይ ሁሉም ኮሚቴር ነው። አጋጣሚ ሆኖ በዚህ ካምፓኒ ውስጥ በጣም የሚገርሙ ስማርት ሰዎች ተሰብስበዋል። ምንም የሚያስጨንቅ ነገር የለም። ስኬት ብቻ ነው ያለው። ስለዚህ ስኬቱን ኤንጆይ ለማድረግ ነው። ሌላኛው ደግሞ ብዙ ገንዘብም ቢመጣ የማኔጅመንት ችግር አይገጥመንም። ምክንያቱም እርስ በርስ የገንዘብ ማኔጅመንት ሼር ስለምንደራረግ ብዙ ገንዘብ መጥቶ አስክሮ ይጥለናል ወይም ያጠፋናል ብለን አናስብም። የገንዘብ ማኔጅመንት ስላለ ብዙ ገንዘብ እንደሚመጣም ደግሞ ግልጽ ነው። አርመንድ ያለውን ትሬኒንግ ከሰማችሁ ማኔጅ ከምናረገው በላይ ገንዘብ ይመጣል ነው ያለው። ማኔጅ ማድረግ ከምንችለው በላይ የአርመንድን ትሬኒንግ ከሰማችሁ ማለት ነው። ማኔጅ ማድረግ ከምንችለው በላይ ከመጣ የገንዘብ ብዛት በራሱ ፕሮብሌም ስለሆነ እሱንም ደግሞ ያሰባችሁበት ገንዘብ ማነስም መብዛትም ፕሮብሌም ነው። ባይ ዘ ዌይ ማነስም ፕሮብሌም ነው መብዛትም ፕሮብሌም ነው። ማኔጅመንቱን ካላወቅ ያጠፋል አንተን ራሱ ማለት ነው። ስለዚህ ገንዘብ ማኔጅመንት በጣም ኢምፖርታንት ነው። ያንን ደግሞ በዚህ ኒው ኤዱኬሽኑን አግኝተናል። በዚህ አጋጣሚ በጣም ምንም የማላውቀውን የክሪፕቶ ከረንሲ እውቀት የሰጠኝ የመጀመሪያ ጊዜ ስለ ቢትኮይን በደንብ አስረድቶ ስለ ክሪፕቶ ከረንሲ ያስረዳኝ ለመጀመሪያ ጊዜ ሲሳይ ነው።
መስፍን ነው ይቀርታ መስፍን ነው መስፍን ያስረዳኝ በጣም ደስ ይለኛል በጣም አመሰግናለሁ ከዛ በኋላ ዲግ ያደረኩ ያገኘዋቸው በጣም ብዙ ነገሮች አሉ በዚህ ክሪፕቶ ከረንሲ እና ቢትኮይን ሲል ብሎክቼን እና እንደዚሁም በዚህ ባለው ቴክኖሎጂ ላይ ስለ አልጎሪዝሙ ስለምን የአይቲ ሰው አይደለሁም ግን በጣም ብዙ እውቀት እንዳገኘ አድርጎኛል በዚህ አጋጣሚ ለማመስገን ነው ኦፖርቹኒቲያችኋል አጠንክራችሁ ቀጥሉ እኛ ከጎናችሁ ነን ማንኛውም የሕግ ጉዳይ ካለ ከጎናችሁ ነን የሚለውን ሐሳብ ለመንገር ነው ፖዚቲቭ ኢነርጂ ነው ለመልቀቅ እንትን ያልኩት ጥያቄም ካለ አሁንም አምጡ ጥያቄ እዚህም ራሱ ይቻላል ማንኛውም የሕግ ጉዳይ አንሱ ምንም ችግር የለም አመሰግናለሁ ደስ ይላል በጣም እውነት ይሄ ለኛ ኩራት ነው እንግዲህ ብዙ ታብሏል በጣም ደስ የሚል ነው ምጨምረውም የለም ልጨምር ብልም ይሰማኝ ምኖር አይኖርም ደስ ይላል ሰዓታችሁ እየሄደ ነው ይገባኛል ለሰዓት ነው ያላስቆጥረናል ከጀመርን ጀምሮ ደስ የሚል የሚመስጥ በጣም እጅግ ደስ የሚል ነው እኔ በግሌ ተሰማኝን ስሜት መግለጽ ይከብደኛል እጅግ በጣም ደስ ብሎኛል ብዙ ቁም ነገሮችን ተምረናል የመጨረሻ ግን ጥያቄ ካለ አንድ ጥያቄ ልቀበል ሲበዛም ስለሚሰለች ሰው እንትን እንዳይል አንድ ሰው እዚህ ይታየኛል ተጽኖ ፈጣሪ ነው ልናገር ያለ ነው እስኪ ያየ ሰው ምትለናለ ሰላም እንደምናለ እሺ እንዴት አላችሁ ሰላም ነው እግዚአብሔር ይመስገን ሰላም ነው ያኔ አሁን ለማመስገንም ሐሳብ ለመስጠት ያቂም ደሞ እንደዛ ካለኝ ባጭሩ ነው ኤርሚ በጣም እናመሰግናለን አትሪፕ ሌጋል ፓርቱን እንደዚህ ያለው ሚለን አንድ ሰው በማግኘታችን በጣም ትልቅ ደስታ ነው ያው ከዚህ በኋላ ወደ አንተ ፎርዋርድ ያደረግነው ማያያዝ ነው ኢትዮጵያ ላይ ያሉትን ማለት ነው ከዛውጭ ያው ይሄን ዊዝድራው ምናምን በተመለከተ ደግሞ ያው ዛሬ ስለዛ የምናወራበት ጊዜ ባይሆንም ግን ብዙዎች ከመግባታቸው በፊት በተለይ ኢትዮጵያ ያሉት እንዴት ነው እኛ ጋር ዲጂታል ባንኪንግ ምናምን ከሌለ እንዴት ነው ልናወጣ ምን ይችላል እናንተ ናችሁ ወይ ሁሌ በዛ ወጣችሁ እንት የሚለው ምናምን ነገር የሚለው ጥያቄ አለ ኢቭን ደዛም ብንል እንኳን ደግሞ ያው እናሏትም ለኢትዮጵያ ላይ እንችላል በተለይ ከኢትዮጵያዎች ላሉት በመናገኘው መጠን ያው ታክስም ሊኖር ስለሚችል በእኛ በኩል አዙሮ የማስገባቱ የመለላኩ ነገርም እናሏት ወደፊት ቀጣይነት ላይ ኖሮ ይችላል ይህንም በተመለከተ እንዴት ነው ሌላ ደግሞ አሁን እንትን በተደረገው በኢሚሬትስ ባንክ ላይ ኢንቮይስ ከሰራን በኋላ በዋይር ትራንስፈር ስንከፍል ኤኒዌር መክፈል እንችላለን ወይ ነው ወይንስ ዋይር ትራንስፈሩን ለመፈጸም ሰለክት የተደረጉ ባንኮች አሉ የሚለው ሌላው ጥያቄ ነው ያው ይልመድብ እንደዚህ ነው አዳዲስ ነገሮች ሲኖሩ ደግሞ አፕዴት እንደዚህ ይደረግ ምክንያቱም ኔትወርክ ምናምን ችግር ያለባቸው ሰዎች ስለሚኖሩ ባገኙት አጋጣሚ ሁሉ ማየት እንዲችሉ ቴሌግራም እና ዋትስአፕ ላይ እንደዚህ አፕዴት የሚሆኑ ነገሮችን እና አዳዲስ ነገሮችን ፖስት የማድረግ ልምዱ ይቀጥል በጣም አመሰግናለሁ ለማለት ነው እሺ እናመሰግናለን አጭሩን ጥያቄ ለመልስና ምስጋራውን ተቀብለናል ዋየር ለማድረግ አሁን በዱባዩ ባንክ ኤምሬት ባንክ ተፈቅዷል ይሄን በዶላር እዚህ አሜሪካ ያለ ነው በዶላር ነው ያስተላልፈው ዋየር ለማድረግ የትኛው ባንክ ሄደን ያለን ባንክ የትኛው ባንክ ሄደን ዋየር ማድረግ እንችላለን እንደየ ባንኩ ከ$45 እስከ $55 ድረስ ቻርጅ ያደርጉናል የትኛውንም አይነት ገንዘብ ብናስተላልፍ ወይ ደግሞ ዋየር ብናደርግ የግድ አንድ ገንዘብ ልውውጥ ሲኖር ወይ ደግሞ ስናስተላልፍ ቻርጅ መደረጉ ስላለ ከ45 እስከ 55 ባለው ቻርጅ አድርጉናል ዋየር ማድረግ እንችላለን የትኛውን ባንክ ሄደን ያለን እዚህ አሜሪካ ያለ ሰው የትኛውን ባንክ ላይ ሄዶ ዋየር ማስተደረግ ትራንስፈር ማድረግ ይችላል ገንዘቡ በዛ መልኩ ገቢ ይሆናል ቀላል ነው ሌላ ጊዜም በሰፊው መወያየት እንችላለን ሌላ ግን ምናልባት ይሄ ኢትዮጵያውያኖችን የሚወክል መስፍኔ አይ ቲንክ ሊያገዘኝ ይችላል ገንዘብ እንዴት ነው ኢትዮጵያ ላይ ያለ ሰው ሊያወጣው የሚችል ዊዝድሮ ሊያደርግ ወይ ደግሞ ሊጠቀም የሚችለው በምን መልኩ ነው አጠር አድርገህ ብትገልጽልን መስፍኔ እሺ ተስፋሽ በጣም አመሰግናለሁ በመጀመሪያ ደረጃ ይሄ ማውጣት የሚለውን ሜንታሊቲ ከወረቀት ገንዘብ ፋያት ከሚለው ገንዘብ
ብንለየው እና ፈት ማለት በየጊዜው ዲፕሬት የሚያረግ በ1960ዎቹ የተመሰረተ ይሁን ብሎ መስማማት እንደማለት ነው። አስቴት አይሆንም ለሆነ ሰው እናስተላልፈው አንችልም። ይሄን በመጀመሪያ ኮንሲደር ቢኮዝ የክሪፕቶ ከረንሲን የሲአርዩን ቫልዩ ያወርድብናል። ይሄን ኮንሲደር እናርግ። ከዛ ውጪ አፍተር ስቶክ ሲአርዩ ወደ ማንኛውም የፔመንት ሲስተም መቀየር ይቻላል። ዛት ሚንስ በመጀመሪያ ደረጃ ወደ ክሪፕቶ ከረንሲ መቀየር ይቻላል። ክሪፕቶ ከረንሲ ምንድነው? ቢትኮይን ምንድነው? አሁን የዓለምን ኢኮኖሚ ኦልሞስት አሁን ከ200,000 በላይ ካምፓኒዎች ቢትኮይንን አክሴፕት አድርገዋል። ዛት ሚንስ ግዴታቸው ስለሆነ የቶታ ካምፓኒ መኪና መግዛት የፈለገ ሰው በቢትኮይን ቶታ ላይ ከተማት ነው ሁለት ስቴፕ ይጠይቃል። የመጀመሪያው ወይ PayPal መጠቀም ነው because ከPayPal ወደኛ አካውንት መላክ ስለምንችል የሁላችንም እናቀው ነን። ከብሎክቼን ግን ወደ PayPal መቀየር እንችላለን። PayPal ኦንላይን መክፈል ስለምንችል ማለት ነው። ሁለተኛው ደግሞ ስክሪል ነው። ስክሪል እንግላንድ ባንክ ነው። እሱን መጠቀም እንችላለን ወደ ስክሪል በመቀየር ትራንስፈር በማድረግ ቢትኮይኑን። ስክሪል ባንክ ደግሞ ወደ ራሳችን ወይ ወደ ሪል ባንክ ወይ ወደ ኢትዮጵያ ባንክ ትራንስፈር ማድረግ እንችላለን። VPN በመቀየር ምናልባት ሀገር የሚለውን ኢትዮጵያ አይመርጥልንም ግን በVPN በመቀየር ሌላ ሀገር ላይ አድርገን መሙላት እንችላለን። ለምሳሌ ኬንያ ብዬ VPNውን መቀየር ከቻል በቀጣ ስክሪል ይቀበለኛል ኢትዮጵያ ንግድ ባንክ መላክ ይችላል። ከሱ ውጪ ደግሞ ፓይነር የሚባላል አሁን ዳሽን ባንክ ይጠቀምበት ያለው ማለት ፓይነር ኢቭን ኤቲኤም ካሽ ኤቲኤም ሲስተምም አለው። ኤቲኤም ካርድ የሚመጣል 30 ሚኒመም ማስቀመጥ ነው የሚጠበቅብን። ከብሎክቼን አካውንት ወይም ከኮይን ቤዝ አካውንት መጀመሪያ ሲያርኝ ወደ ቢትኮይን ከቀየር በኋላ ማለት ነው ከሱ ወደ ፓይነር መቀየር እንችላለን። ከፓይነር በቀጣ ወደ መንግስት ባንኮች ትራንስፈር አድርገን በካሽ መልክ ማውጣት እንችላለን። ይሄ ነምበር 1 ነው። ነምበር 2 እስቲ ብዙ ቢትኮይን ይኖረልና በቀላሉ ኬንያ እዚህ ጋር ናታ ዱባይም እዚህ ጋር ነው። ስለዚህ በኤቲኤም ካሽ ሲስተም ዊዝድሮ ማድረግ እንችላለን። ይሄኛው አንደኛው ፔመንት ሲስተም ነው። ሁለተኛው ፔመንት ሲስተም ደግሞ ኢትዮጵያ ውስጥ ከፍተኛ የቢትኮይን ማርኬት ካፕ አለ። አሁን እኛም እንደ አክቲቬሽን እንጠቀምበት ቢትኮይን ስለሆነ ከፍተኛ ማርኬት ካፕ አለ። ስለዚህ ብዙ ሰው ቢትኮይን ይፈልጋል እዚህ አዲስ አበባ ውስጥ። ዛት ሚንስ ትራንስፈር ማድረግ እንችላለን። እኛ በአካውንታችን ብሩን መቀበል እንችላለን። ስለዚህ ቢትኮይን ያለው ሰው እስካሁን ለማልሽጠው ሲል ሰምቼ አላውቅም። ቢኮዝ ጎልድ ወርቅ ያለው ሰው ለወርቅ የትልሽጥ አይልም። ቢኮዝ ኦልሬዲ የወርቅ ስካርሲቲ ነው። ቢትኮይን 21 ሚሊዮን ነው። ስለዚህ ስካርሲቲ እስካለ ድረስ ገዢ እንደሚኖር ይታወቃል። ስለዚህ ቢትኮይንን አለይ ብሎ የሚገዛው ያጣ ሰው እስካሁን አልሰማንም፣ ወደፊትም አይኖርም። ቢኮዝ ዲማንድ እየሰፋ ነው የሚሉ ሰፕላይ ትንሽ ናት፣ 21 ሚሊዮን ናት፣ ስካርሲቲ አለ። ስለዚህ ቢትኮይን ያለው ሰው ኢትዮጵያ ውስጥ በከፍተኛ ሁኔታ ይሸጣል። እንዲያውም 45% ነው አፍሪካ ማርኬትም እየጨመረ ያለው ማለት ነው። ቢኮዝ ትሬዲንግ ያለው ቫልዩ ስለሚጨምር ማለት ነው። ይሄ ሶስተኛው ወይ ነው። ሌላኛው ወይ ግን ቅድም አቶ አብይም ተናግሮታል፣ አንድ ፕሮፖዛል እሱ እኮ ነው። ኤቲኤም ካሽ ሲስተሙ ለሌሎች ካምፓኒዎችም የሚጠቅም ማለት ነው። ስለዚህ ኤቲኤም ካሽ ሲስተሙ የሲአርዩ ካምፓኒ የራሱ ኤቲኤም ስላለው እዚሁ ሀገር ላይ ሊገባ የሚችልበት ፕላትፎርም እየተሰራ ነው። ስለዚህ እሱም መስራት ከቻለ በጣም ኢዚ ነው፣ በጣም ኢዚ ማለት ነው። እንደውም ግን ከምንም በላይ እኔ ሪኮመንድ ማድረገው ሲአርዩ ብዙ ሲአርዩ ወይም ቅድም ኤርሚ እንዳለው ብዙ ዶላር አካውንታችን ውስጥ ይኖርና ያን ጊዜ ወደ ኢትዮጵያ ባንክ ሲገባ ህጉን እንዲጠብቅ ወደ PayPal ብናስገባው ከPayPal ግን ምንም አይነት አማውንት ወደ ኢትዮጵያ መላክ እንችላለን። እሱኛውን ብንጠቀም ጥሩ ነው። ለማንኛውም ቴክኒካል የሆኑ ነገሮችን ወደፊት ስቴፕ ባይ ስቴፕ እንዴት እንደሚከፈት ማየት እንችላለን ብዬ አምናለሁ። ባጭሩ ይሄን ይመስላል። እንግዲህ ትንሽ የጨመር እዛ እሺ ይቻላል። አዎ ያው መስፍኔ ባይ ዘይ በጣም ገልጾታል። እኔ ሌሎች አገሮች ላይ ያላችሁ እንዲሁ መረዳት ካልሆነ በጣም ቀላል ይመስለኛል። ግን እኔ ዊድሮዋል በምን ይቀላል የሚለው ወደ ፊያት የሚባለው ሜንታሊቲ ያው ብንማማርና ብንተወው ይሻለናል። ያ ስለማይጠቅመን ማለት ነው። ባይ ዘ ወይ ወደ ፊያት ቀይረን እናወጣለን ካልን ብዙ ፐርሰንት ነው የምንከስር። ለምን? በመጀመሪያ ደረጃ የፊያትን ትራንስፈር ለማድረግም ሆነ ኤክስቼንጅ ለማድረግ ብዙ ወጪ ነው ያለው። ስለዚህ ይሄንን ከኛ ነው የሚቀነሰው። ሁለተኛ ደግሞ ኢቭን በዛ ፕሮሰስ ሄደን ከባንክ ስናወጣው በየትኛው ሬት እንደሚከፈለን ግልጽ ነው።
ስለዚህ ስቲልም ዘይም ብዙ ፐርሰንት እናጣለን ማለት ነው። ለምሳሌ አሁን እንግዲህ ባንኮች ላይ ያው ኢትዮጵያ ውስጥ ባለው አሁን እንግዲህ ያው ሬቱ እየጨመረን እንዲያም ተብሎ 35 አካባቢ ነው አሁን ያለው ወይም 34 ከመናምን ነው። ኖርማሊ ግን ቢትኮይን ስንት በስንት ሂሳብ ይሸጣል ብትሉ እንዲያም በ45 የሚሸጥልህ የለም ማለት ነው። አይ ሪሜምበር ከሁለት ወር ምናምን በፊት ነው አይ ቲንክ መስፈኔ ቢትኮይን ፈልግስቲ ያው የሆነ ገንዘብ ነበረኝና ቢትኮይን መግዛት ፈለኩኝ። እዛኔ ወደ 7000 አካባቢ ነበር። አሁን እንግዲህ 11800 ነው ያለው። ፈልጌ ያው እንግዲህ አላገኘልኝም የተወሰነ ከሆነ ሰው አገኘሁኝ። this much በጣም ገበያው ያለ መሆኑ ያው ሰዎች ሊረዱ ይገባል። ስለዚህ የክሪፕቶ ከረንሲ እውቀት ያስፈልጋል። ይሄ በጣም ቀላሉና ቀላሉ ነው። ከዛ ውጭ ያለው ግን ቀደም መስፈኔ የገለጻቸው መንገዶች ክፍት ናቸው። by the way i think መስፈኔ ያው እንግዲህ ብዙ ስለሆነ አልጠቀሰም ይሆናል እንጂ localbitcoin.com ራሱ የባንክ አካውንታችን ሬጅስተር አድርገን በነዳሽን ባንክ ራሱ ቢትኮይን እዛ ላይ መሸጥ ሁላ እንችላለን። ቀጥታ ወደ አካውንታችን ሲገባ ነው ቢትኮይን ሪሊዝ የሚደረገው። ይሄንንም እንዲሁ ዩቲዩብ ላይ ገብተን እንዴት እንደምናረግ በቪዲዮ ብናይ ያው ይገባናል። ስለዚህ ኢዚ የሆነ መንገዶች አሉ። ወደ ፊያት የሚለው ግን እኔ ሰውን ኢንከረጅ አላረግም። ከፈለገው ያው እንግዲህ መልጫው ነው። ግን ያው ብዙ ነገሮች ተቀንሰውብን ፕሮባብሊ በሁሉም ፕሮሰስ እስከ 20-30% ካለን ገንዘባችን ያው ቀንሰው ነው እጃችን የሚደርሰውና እሱን ሳጀስት አላረግም ጀነራሊ ማለት ነው። ስለዚህ ያው እንግዲህ ይሄንን እንበልና ወደፊት በመናረጋቸው ፕሮግራሞች እነዚህን ያው አጀንዳዎች አንድ ባንድ ያው ያያናቸው ለሰውም ያስረዳን የሰፋ ስለሚሄድና ያው ሰው አሁን እንዲሁ ለጥያቄ ያው ሰው ለመረዳት ፈልጎ እንጂ withdrawal this time ያው urgent ነገር ሆኖ አይደለም። I can understand ነገር ግን በጣም አስፈላጊ ነገር ይሆናል። ምክንያቱም ያው ገንዘቡ ቀጥም እንደተባለው በሂደት ስለሚመጣ ማለት ነው። ስለዚህ ይሄንን ለማለት ፈልጌ ነው። በአጠቃላይ ስለ ክሪፕቶ ከረንሲ ሰው በጣም መረዳት አለበት ማጥናት አለበት። በቃ ዘመኑ ነው። ስለዚህ ከዘመኑ ጋር መሄድ አለብን። ማይሄን ነው አይሌ እናመሰግናለን። በጣም ደስ የሚል መልእክቶችን መልሱም ከበቂ በላይ ተብራርቷል ብዬ አስባለሁ። ሌላ ቅር ያላችሁ ነገር ካለ አው ኃይልም ጠቅሶታል። ወደፊት በእያንዳንዱ ነጥብ ላይ የምንወያይ ነው የሚሆነው። ባለሙያዎችም እዚህ ውስጥ አሉ። ያው እንዳያችሁት ነው እንደሰማችሁት ነው የህግ ባለሙያዎች አሉ። በክሪፕቶ ከረንሲ በኩልም በእያንዳንዱ ዘርፍ ብቻ ሀብታሞች ነን። በቂ የሆነ የሰው ሀብት አለን። ባለሙያዎች ብቁ የሆኑ ባለሙያዎች አሉን። ስልጠናዎችን በደንብ ይሰጡናል። እኛ ደስ እንደው አቀጣጠልን ለኮስን እንጂ ሁሉ ነገር የተወጡት እነሱ ናቸው። ደስ የሚል ነበር። ጥያቄ ካላችሁ ግን ለመጨረሻ ጊዜ እንስማ። ባሉ ሰላም ደሩልን። ቻው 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 ቻው። ደናደሩ መልካም አደር ሁላችሁም መልካም ሁሉ። አሜን አሜን። ታንክ ዩ ሶ ማች። ቻው ቻው። ባይ ደናደሩ አሜን አሜን።